እስቲ ምርጥዘር ላመጣ ነው ካርዱንና ጃኬት ስጥ እንት ላንተ ቆረጥት እንትን ካርድ ወረቀት ሂሳብ ከፈልኩበት አባ በቃ ምርጥዘር ትላንት መቁረጤ ጥሩ ነው በጄ ላስገባ ሄጄ እዤ እመጣለሁ እኔ ፈልቶሎና እሺ አብዬ ሰላም ነው እንዴት ናችሁ ሰላም ናችሁ መዛ መንገድ ሳልፈኔ ስንዴ ስታበጥሪ ስለያየሁሽ ነው ሰፈር ላናግር ብዬ ወደዚህ የመጣሁት ለምንድን ነው የምታበጥሪው ስላቡ ስለያየሁ ለዘር ነው የማበጥረው አብዬ እኮ ለዘር እኮ አይሆንም ምርጥ ዘር ለምን አትጠቀሙም ይሄ እኮ ምርቱ ራሱ ይቀንሳል ከግብርና እኮ ባለሙያዎች እያስተማሩ እኮ ነው ይኸው ያለበትን ቆሻሻ አጣርቼ ልዘራው ነው የገዛሁት ኩታ ዘራ አምጥቼ ፊት ዝናብም አላገኘንም ነበር አሁን ዝናብም አግኝተናል አሁን በጣም ሙራን እያገኘን ነው አሁን ቆሻሻው ልቅም አርጌ ለቅሜ አበጥሬ ለዘር ነው የሚደክምለት እኮ ይሄ ለዘር እኮ አይሆንም እኮ ያያችሁት ቢለቀም እኮ ራሱ ድንጋይ ያለው የሌለው ዘር የተለያየ ዘር ራሱ ተደባልቆበታል ድንጋይ ነው ይሄ ቢዘራ ራሱ ምርት እኮ እጥፍ ነው አይቀንስባቸዋል እኮ ይሄ ምርጥ ዘር ብትጠቀሙ ይሻላል ከግብርና ባለሙያ ጋር ይሄ ለዘር እኮ አይሆንም በፍጹም በገበያ መርጬ ከገበሬ ነው ገዛሁት ስገዛውም ለልማት ለዘር ነው ብዬ ገዛሁት አሁንማ ያለው ድንጋይ ያለው ቆሻሻ ይኸው እያበጠርኩት ነው አበጥሬ ለመዝራት ፍላጎት ያለኝ ነው ሰላም ነው ሰላም ነው እንዴት ነው አለም ደህና ነሽ እንዴት ነሽ ሰላም ነሽ እዚህ ጋር ለገበያ ስንዴ ለዘር እየሰማሁ እኮ ከዛ ድምፅ ሰምቼ ነው የመጣው ምንድን ነው እሱ አለም እኔ አሁን ሳልፍ ነው ሲበጠር ስላየቼ ለዘር ነው ብዬ እኮ ለነግራቸው ነው ወደዚህ የመጣሁት ለምን ምርጥ ዘር አይጠቀሙም ይሄንን ለምን ምክር ታሰጣቸው እነሱ ምርጥ ዘር ከዘሩ እኮ እጥፍ ምርት ይገኛል እናንተ ታውቁታላችሁ የማያውቅ ሰው እኮ ማወቅ አለበት እኮ እኔ ስንዴ ገዛሁት ለዘር ነው ከኩታጀራ ከገበያ ነው ገዛሁት ሁሌንም እኔ ከገበሬ ነው ገዝቼ ልማቱን የምናለማው ከገበያው መተገዛው ከግብርና የሚወጣው ያው ነው ለውጥም የለውም እሺ መሐመድስ ምን አልክ የምርጥ ዘር ጥቅሙን እስቲ ምንድነው የምትለው አንተ? አንተስ ምን ትላለህ እስቲ ከዚህ በፊት ከነበረህ ተሞክሮ እስቲ ስለ ስንዴ ምርጥ ዘር ያለህን ተሞክሮ እስቲ አንተ ምን ትላለህ? ተሞክሮ ያለኝ ተሞክሮ አለም ምርጥ ዘር በጣም ለውጥ አለው ብዬ ነው የማስበው ከዛ በፊትም ባደረኩት ለውጥ በቆሎም ዘርቻለሁ ስንዴም ዘርቻለሁ ጤፍም ዘርቻለሁ በአግባቡ በተጠቀመ ገበሬ ከሆነ ምርጥ ዘር የሚያክል ነገር ጥቅም አለው ነገር ምንም ነገር የለም ግን ካለማወቅ አርሶ አደራችን ተሳስቶ ሊጠቀም ይችላል ግን በእጥፉ ያስገኛል ምርጥ ዘር መጠቀም አለባቸው ብዬ ነው የምናገረው እኔ እሺ ሎሚ ያው መሐመድ ያለውን ሰምተሻል አይደል እስቲ አንቺስ አሁን ይሄ ያለው ነገር አሁን እሱ አሁን በምርት እንትን እንዳገኘ ለውጥ እንዳገኘ እየነገረ ነው አንቺስ አሁን ይሄንን መጠቀምሽ አሁን ጥሩ ነው ትያለሽ እስቲ አንቺስ ያለሽ ነው እኔም አሁን በደረስኩበት አክሉን የተሻሻለ አለ ዘር ምርጥ ዘር ትጠቀማለሽ ካሉት የተሻሻለው ካለ ይሄንማ እንትን አለ ቀለብ አረጋለሁ እሺ ሎሚዬ አየሹ መሐመድም ያለሽን ሰምተሻል አሁን ምርጥ ዘር ጥቅሙን አሁን የተወሰነ እሱ አሁን በደንብ ነግሯል አሁን ጥሩ ግን አሁን እሱ እንዳለው ማለት ምርጥ ዘር መጠቀም ከነባሩ ከዚህኛው አሁን ወጪ ካለውና ይሄ ከገበያ ከሚገዛው ምርጥ ዘር የሚለይበት ዋናው እንትኑ ምንድነው እሱም እንዳለው ምርት ላይ ተጨማሪ ምርት ይሰጣል ምንድነው የዘር ጥራት ደረጃው ማለት ነው መታወቅ አለበት ያ ደግሞ ጥራት ደረጃው ሲባል ምንድነው ድንጋይ የለውም እንደገና ደግሞ የተሰባበረ ዘር የለውም ሁለተኛ ነገር ድንጋይና ደግሞ ሌላ እነዚህ ሲናር ምናምን የተባለ ነገር የለውም እንደገና ደግሞ የብክለት መጠኑ ደግሞ እዛው ላይ ማለት ነው ራሱ ማዳበሪያው ላይ አሁን በቆሎ ስንገዛ ታሽጎ ውስጥ ላይ እንደምናየው ዝርያ እዚህ ስንዴው ላይም የራሱ የሆነ የድርጅቱ አምራቹ ድርጅቱ ዝርያው ምን አይነት እንደሆነ ጥራት ደረጃው የብክለት ደረጃው በአጠቃላይ የሚገልጽ ነገር ውስጡ ላይ መኖር አለበት አንቺ አሁን ከገበያ ነው ዝም ብለሽ የገዛሽው ማለት ነው ከገበያ ስገዥው ደግሞ ከየት እንደመጣ አይታወቅም ምን ዝርያ እንደሆነ አይታወቅም ጥራቱም እንዳየሽው ይናል በጣም እንትን ነው ስለዚህ መግዛት ያለብሽ እኔ ተምርጥ ዘር ነው አለምዬ መዳበራው ላይ አለ አልሽኝ ወረቀት
እንዴት ነው? እሺ ሎሚዬ አሁን የታሸገው ወረቀት ያልሽው የታሸገው ወረቀት ማለት በቆሎ ላይ እንደምናየው ማለት ነው መቼ እንደተመረተ ኬስ ድርጅት እንደተመረተ እንዲሁም ደግሞ የጥራት ደረጃው የዝርያው አይነት እንዲሁም ደግሞ ኪሎግራሙ ጭምር ታሽጎ ውስጥ ላይ ከማዳበሪያው ውስጥ ላይ መኖር አለበት ምርጥዘር ላይ ያ አለ ያ ነገር ማለት የታወቀ የምርት መጠኑ ራሱና የብቅለት መጠኑ ገላጭ የሆነ ስለሆነ ያ ወረቀት ማለት ያኛው ውስጥ ላይ የምናየው በቆሎ ላይ እንደምናየው ሌላዎች እንትን ላይ እንደምናየው ከውስጥ በኩል ታሽጎ የሚገኝ ነው። የገበሬዎች የህብረት ስራ ዩኒየን ነው እና እዚህ ውስጥ የተለያዩ የምርጥ ዘር እንትኖች አሉ እና አሁን እኛ ሙሄ አሁን ከፍሏል እዚህ የስንዴ ምርጥ ዘሩን አንቺ ቅድም ከአካባቢው ዝርያ ይሄ እንዴት እንደሚለይ ለማሳየት ነው እዚህ የመጣ ነው። የታለ ወረቀቱ ያልሽው የበለጠ ደግሞ እዚህ ጋር በደንብ እናያለን። እዚህ ጋር ምን ይላል? እዚህ ጋር የስንዴ ዘር ይላል፣ የስንዴ ምርጥ ዘር ይላል። እንደገና ደግሞ የብቅለት መጠኑ ይላል። የብቅለት መጠኑ 99% ማለት ምንም እንትን የሚል ነገር የሚጣል ነገር ዘር የለውም ማለት ነው። 99% ነው ይላል። እርጥበት መጠኑ ይላል 11.5 ነው። እርጥበት ማለት ያው ለመብቀል ያለው የድርቀቱ መጠን ማለት ነው። 11.5 ይላል። እንደገና ደግሞ የእድገት የገበሬው ስራ ማህበር ይላል። ከዚህ ነው ቦታው ምንጩ ማለት ነው ያለበት ይሄ ሊነግራል። ሌላ የዘር ጥራቱ 99% ቀደም ብያለሁ ሙሉ ለሙሉ የሚበቅል ማለት ነው። የእርጥበት መጠኑ 11.4 ይላል እዚህ ጋር አለ። ሌላ ደግሞ የእንትኑ ኪሎግራሙ ደግሞ 50 ኪሎግራም ነው የታሸገው ይሄ። አዎ ሌላው ደግሞ እዚህ ጋር የስንዴ ምርጥ ዘር ይልና ክብደቱ 50 ኪሎ ግራም እንደሆነ እዚህ ጋር ያስቀምጣል። አድራሻ አላቸው ውታጅራና ስልክ ቁጥሩ ማላቸው ነው። ስልክ ቁጥሩ ተቀምጧል በተጨማሪ ማለት ነው። ያው አሁን ዓለም እንዳለችሽም አብዬ ያው ልሄን ቅድም ነገርኩሽ ዘሩ መጥፎ ዘር ነው አንቺ መታጣሪው ያል ብዬ ተናገርኩሽ። እዛ ላይ ትክክል ነው። አሁን ይሄ ዘር ምርጥ ዘር በምርቱ በአጥፉ ነው የሚሰጠው። ጥራቱ የተመረጠ ነው። ብዙ ለውጥ አለው። አሁን እኔ ጉዝ የምዘራው ይሄ ዘር ነው። ይሄ ዘር ስለምዘራ ነው አሁን ቅድም መንገድ ላይ ሳልፍ ስላገኘሁሽ ነይ ወደዚህ እንሂድ ብለ ቀደመኝ። አምላ ዓለምን መጣች። ስትመጣ ተያይዘን መጣን። ያው ምርጥ ዘር ማለት ጉዝ የሚገኘው እዚህ ነው። ለሌላ ጊዜም ይሄንን ዘር ብትጠቀሚ ብዙ ጥቅም ታገኛለሽ። እድገትሽንም ያዳብራል፣ ምርትሽንም ያዳብራል። እሺ አሁን ፊት ያስኩትን ዘር አሁን መተው አለብኝ። ትምህርቱን በወሰድኩት መሰረት አሁን በልማት ያለውን ዘር ወስጄ መጠቀም አለብኝ። ጥሩ ነው። በቃ ቀደም እኔም አጋጣሚ አንቺን እዛ ጋር በማየቴ ጥሩ ነገር እንትን ብሏል። አንቺም ይኸው አይተሽ እዚህ ጋር መረዳትሽ ጥሩ ነው። ከዛ በቀጣይ ያው አንቺም እንትኑን ክፍያውን አድርገሽ እንደ መሐመድ ማለት ነው ክፍያውን አድርገሽ ተጠቃሚ ትሆኛለሽ። መምጣትሽ ለበጎ ነው ማለት ነው። ዓለም በቃ እናንተንም ሂዱ፣ እኔንም የደረሰኝ የሚቀበሉ ልጅ ሰጥቼ ስንዴን ይዤ ይወጣለሁ። በቃ ሂዱ፣ አሁን በቃ እሺ፣ ሂዱ በቃ። ትላንት የከፈልኩት ደረሰኝ ነበር። ስንዴ ጥዘን ለመውሰድ ነበር። ውሰድ፣ ያው ውሰድ።
እንደምን ቆያችሁን አርሶ አደሮቻችን? እስካሁን እንደምትመለከቱት ያያችሁት የነበረው ቪዲዮ በስንዴ ምርጥ ዘር መረጣ ላይ ነበረ። ምርጥ ዘርን ከየት መግዛት እንዳለብን፣ ምን አይነት ዘር መጠቀም እንዳለብን ከቪዲዮ ያያችሁ ይመስለኛል። ያንንም ስናይ ምንድነው ቪዲዮው ላይ ያለውን ታግ መጀመሪያ ማየት እንዳለብን፣ እዛ ታጉ ላይ ደግሞ የተዘረዘሩ ነገሮች አሉ። ከየት ምንጩ ከየት እንደሆነ እንደገና ደግሞ መቼ እንደተመረተ፣ ሁለተኛ ነገር ደግሞ የብቅለት መጠኑ እንዲሁም ደግሞ የጥራት ደረጃው ይገልጻል እዛ ላይ እርጥበት መጠኑ። ስለዚህም ያን ነገር አይተን መግዛት እንዳለብን ነው ከዚህ ቪዲዮ የተማርነው። በተጨማሪም ማዳበሪያው ላይ ከላዩ ላይ አለ፣ ከፊት ለፊቱ ላይ እንዴት ተለጠፋለ እዛ ላይ ኪሎ ግራሙን ይገልጻል። ሌላ ደግሞ ውስጥ ደግሞ እንደገና ማዳበሪያው ውስጥ ደግሞ ስንገልጸው ደግሞ እሱ ውስጥም እንደዚሁ ኪሎ ግራሙን ይገልጻል፣ ምን ያህል ኪሎ ግራም እንደሚይዝ። እንደገና ደግሞ ከውጭም ላይ ሲታይ እንደዚህ አድራሻና ኪሎ ግራሙን ይገልጻል። ይሄንን በምንገዛበት ጊዜ ይሄንን አረጋግጠን መግዛት አለብን። እንዳጠቃላይ እንደተመለከታችሁት በስንዴ ምርጥ ዘር ላይ ምን አይነት ዘር መግዛት እንዳለብን፣ ከየት መግዛት እንዳለብን እና ላዩ ላይ ያለውን ታግ አይተን አረጋግጠን መግዛት እንዳለብን ብዙ ትምህርት ወስዳችኋል ብዬ ገምታለሁ ከዚህ ቪዲዮ ላይ። በቀጣይ ቪዲዮ እስከምንገናኝ ድረስ አመሰግናለሁ።